የነብያችን ሰለላሁ ዐለይሂ ወሰለም አሳዳጊ ናት ልብ የሚነካ የህልፈት ታሪክ አሰላቱ ወሰላም አነስ ኢብኑ ማሊክ በዘገቡት ሐዲስ የነብያችን ሰለላሁ ዐለይሂ ወሰለም አሳዳጊ ናት የሆኑት የአቡ ጣሊብ ባለቤት የዓሊይ ወላጅ ናት ፋጢማ ቢንት አሰድ በሞቱ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም በእጅጉ አዘኑ። ከራስጌዋ አጠገብ ቁጭ ብለው እንዲህም አሉ፣ እናቴ ሆይ አላህ ይዘንልሽ፣ ከእናቴ በኋላ እናት ሆነሽኛል። እየተራብሽ እንድጠግብ፣ እየታረሽ እንድለብስ፣ ጥሩን ነገር ለነፍስሽ እየከለከልሽ ለእኔ ታደርጊ ነበር። ይህንን በጎ ተግባር ስታደርጊልኝ የአላህን ፊትና መጪውን ዓለም ፈልገሽ እንጂ ከእኔ ጥቅም ለማግኘት አልነበረም። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም አስክሬኗ እንዲታጠፍ አዘዙ። ከአፉር የተቀላቀለበት ውሃ ላይ ሲደርሱ በእጃቸው አንስተው አርከፈከፉባት። ቀሚሳቸውን አውልቀው ካለበሷት በኋላ በፎጣቸው ከፈኗት። ሳማ ቢን ዘይድ አቡ አዩብ አልአንሳሪና ዑመር ኢብኑ አልኸጣብ ቀብር እንዲቆፍሩ ታዘዙ። ቀብሩ ተቆፍሮ አስክሬኑ የሚያርፍበት ለህድ ጋር ሲደርሱ ነቢያችን ሰለላሁ ዐለይሂ ወሰለም መቆፈሪያውን በእጃቸው ተቀብለው ራሳቸው ይቆፍሩ ጀመር። ከዚያም አፈሩን በእጃቸው ወደ ውጭ አወጡ። ለህድ ላይ ራሳቸው በመተኛት ምቾቱን በደንብ አረጋገጡ። ከዚያም እንዲህ አሉ፣ ህይወት የሚሰጠውም የሚነሳውም አላህ ነው። እሱ ህያውና የማይሞት ጌታ ነው። አላህ ሆይ በነቢይህ ሐቅ ከነቢይህ በፊት በላካቸው ነቢያት ሐቅ የሆነብህ ለእናቴ ለፋጢማ ቢንት አሰድ ማርታህን አድርግላት። ቀብር ላይ የምትጠየቀውን ጥያቄ አግራላት። የምትገባበትን ጉድጓድ አስፋላት። አንተ አዛኙ ጌታ ነህ ካሉ በኋላ አስክሬኗን ወደ ቀብር ውስጥ አስገቡ። የቀብር ስነ ስርዓቷን ፈጸሙላት። በዙሪያው ክስተቱን ሲመለከቱ የነበሩ ሶሃቦች ማንም ሰው ሲሞት አድርገውት የማያውቁትን ነገር ለፋጢማ ለምን እንዳደረጉ ነቢያችን ሰለላሁ ዐለይሂ ወሰለምን ሲጠይቁ እንዲህ አሏቸው፣ እሷ መልካም እናት ነበረች። ቀሚሴን ያለበስኳት አላህ የጀነትን ልብስ ያለብሳት ዘንድ ነው። ለህድ ውስጥ የተኛሁት አላህ ቀብሯን እንዲያስፋፋላት ብዬ ነው ብለው መለሱላቸው። የበጎ ተግባር ክፍያው በጎ አይደለምን? الصلاة والسلام